እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። እሺ፣ ቆንጆ ፍርፍር ነው ያዘጋጀው። ጥሩ ነው። ኩሽና ላይ ኪችን ላይ ጥሩ እንደሆን ካይተናል። እንግዲህ አሁን ወደ ጥያቄና መርሳችን እንገባለን። መልካም ቆይታ። አንዳንድ መረጃዎችን ተሰበስብ በስነ ጽሁፍ ስራዎች በተለያዩ ሚዲያዎችና ጋዜጦች መጽሔቶች ላይ ተሳትፎ ታደረግ እንደነበረ አዳምጫለሁ፣ ከሰዎችም አግኝቻለሁ። እስኪ አጀማመር ከየት ነው? ምንድን ነበር ትሰራ የነበረው? እሺ፣ አመሰግናለሁ። ያው እንደሚታወቀው ቀደም ሲል እኔ በኢትዮጵያ ሬዲዮና በኢትዮጵያ ቴሌቪዥን የህብረተሰቡን ችግር በሚዲያ በተለይ በህይወት ዙሪያ የሚል ፕሮግራም ነበረ። እዛ ላይ የህብረተሰቡን ችግር እንዲቀረፍ መልክቶችን አስተላልፍ ነበረ። እንደገና ደግሞ ወጣቶችን በተመለከተ ወጣቶች ፕሮግራም አለ ቅዳሜ፣ እነ ብርሃኑ ገብረ መድን በነበሩበት ሰዓት እነሱንም ስለ ወጣቶች አንዳንድ ሁኔታዎችን እንትን አስተላልፍ ነበረ። በጥቅሉ ሚዲያ ላይ በጣም እሳተፍ ነበር። ኢትዮጵያ ሬዲዮ አሁን ዛሬ ሚዲያ በየሰፈሩ በስተው ሳይሆን ኢትዮጵያ ሬዲዮ በጣም እሳተፍ ነበረ። ከሬዲዮ ሌላ ቴሌቪዥን፣ ኢትዮጵያ ቴሌቪዥን ፖሊስ ፕሮግራም፣ መከላከያ ፕሮግራም፣ ምድር ጦር በነበረ ሰዓት እዛ በጽሁፍ እነሱን እጽፍ ነበረ። ሌላ መጽሄቶችንም ጽፍ ነበር። መጽሄቶችም ላይ ያኔ መጽሄቶቹ ቃል ኪዳንና ቁም ነገር የሚባሉ መጽሄቶች ነበሩ። አንዳንድ የተከሰቱ ክስተቶች በአካባቢ በትረካ መልክ አቅርብ ነበረ። እነኝን የመሳሰሉትን እየሰራሁ ነኝ። በተጓዳኝነት ደግሞ የህግ ስራ የምንሰራው። የት ነበረ? እኔ ሻሸመኔ ነበርኩኝ። ብዙ አመት አዋሳ ሻሸመኔ ብዙ አመት ሻሸመኔና አዋሳ ነበርኩ የምኖረው። አሁን በአሁኑ ሰዓት ደግሞ እዚህ አዲስ አበባ ነው የምኖረው። ያኔም እንግዲህ ጽሁፎቹ የሚያተኩሩት የምታያቸውን ህጸጾች ህብረተሰቡ ጋር ያሉትን በሚዲያዎች ላይ አቅርበ መፍትሄ እንዲያገኙ ነው። አሁን በተለይ መፍትሄ ያገኙ ነበሩ ያኔ? አዎ ያገኙ ነበር። በተለይ ቦረና ውስጥ ተልተል የሚባል ሀገር እዛ ተመድቤ ሲሄድ ህብረተሰቡ የሚያነሳቸው ጥያቄዎች ነበሩ። የፖስታ አገልግሎት፣ የስልክ፣ የመንገድ፣ የመብራት እነኝን ሁሉ ኢትዮጵያ ሬዲዮ በህይወት ዙሪያ ፕሮግራም ነጻ የተፋረደኝ በነበሩበት ሰዓት እየላኩኝ መፍትሄ እያገኙ ፖስታ ቤት ወዲያውኑ ተተካ። ስልክ ቤትም በጊዜያዊነት የዋይርለስ እንትን ስልክ እዛ ተቋቁሞ ለህብረተሰቡ አገልግሎት ሰጠ። መንገድም በዛው መፍትሄ እያገኙ ነበር ያኔ። በሺ በእነዚህ ስነ ጽሁፍ አበርክቶዎች ውስጥ ፖሊስ ፕሮግራም ላይም ትጽፍ እንደነበረ ነው። እዛ ላይ ደግሞ ምን ላይ ወንጀል ነክ የሆኑ ነገሮች ናቸው? አሁን በተለይ በዓላት ሲደርሱ ህብረተሰቡ ጥንቃቄ ወንጀል ስለሚፈጸም አብዛኛውን ጊዜ የስርቆት ወንጀል ይፈጸማል። ህብረተሰቡ የራሱን ለመገበያየት ገበያ ሲሄድ ምን አይነት ጥንቃቄ ማድረግ እንዳለበት ፖሊስ ፕሮግራም ላይ ያቀርባለሁ። እንዲሁም ደግሞ እኔ በሚሰራበት ዘርፍ ላይ ከፖሊስ ጋር አጣርተን ለፍርድ ቤት ያቀረብ ነው ውሳኔ ያገኙትን መዛግብቶችን በዜና መልክም አቅርብ ነበር። እየላኩኝ ይተላለፍ ነበር ማለት ነው። እንግዲህ ሬዲዮ ላይ እነ ብርሃኑ ምናምን ትጽፍ በነበረባቸው ቦታዎች ላይ እነማንን ታደንቅ ነበር? እነማን አድናቂ ነበርክ? ከጋዜጠኞች እኔ ሁሉንም ለይቼ የገሌ አይደለም። በተለይ ብርሃኑ ገብረ ማርያም በዛ ቅጥነቱ የሚወጣው ወፍራም ድምፅ፣ እነ ፀሐይ ተፋረደኝ፣ እነ ወይንሼት አስፋው አሉ ብዙዎች። እነሱን ከፖሊስ ደግሞ ግዛው ዳኜ በጣም ነው የማደንቀው። ትክክል ነው። እንግዲህ አቃቤ ሕግ እንደመሆነ መጠን አቃቤ ሕግ ምን ምንድን ናቸው ስራዎቹ? የአቃቤ ሕግ ስራ ምንድን ነው? አቃቤ ሕግ ማለት የመንግስት ጠበቃ ማለት ነው። መንግስታዊ የሆኑ ነገሮች፣ ጉዳዮች ሲመጡ መንግስት ወክሎ የሚከራከርና ከታች ከምርመራ መዝገብ ጀምሮ ክስ መስርቶ ፍርድ ቤት ወስዶ ተከራክሮ ውሳኔ የሚያሰጥ አካል ማለት ነው።
ያው ፐብሊክ ኢንተረስት ጉዳዮችን ሲኖሩ አቃቤ ህግ ነው ጉዳዮችን ነው ለተበዳይ ሆኖ ማለት ነው። እንደተበዳይ ሆኖ ለተበዳይ ቆሞ ተከራክሮ ውሳኔ የሚያሰጥ። እንግዲህ ብዙ ጊዜ በተለያየ አጋጣሚ ፍርድ ቤት ሄጃለሁ። የህግ ባለሙያ ጓደኞች ነበሩኝ፣ አሁንም አሉ። አሁን ጠበቃ የሆኑ በፊት ዳኛ የነበሩ አቃቤ ህግም እናንተው ጋር እና ወደ ችሎት ሲኬድ፣ በተለይ ልደታ ወይም የትኛውም ችሎት ሲኬድ በጣም ያስፈራል። ለምንድን ነው የሚያስፈራው? አንድ ነገር አለ። እዛ ቦታ ላይ በሰው ህይወትና ንብረት ላይ ነው ውሳኔ የሚሰጠው። አይደለም ታዳሚ ይቅርና እኛ ያንን ጥቁር ጓውን ለብሰን እስክንቀመጥ ድረስ እኛም ራሳችን እንፈራለን። የሆነ ድባቡ የሰው ህይወትና የሰው ንብረት የሚፈረድበት አዳራሽ ስለሆነ፣ በቃ ትኩረት የሚሰጥበት ቦታ ስለሆነ የሚከብድ ቦታ ነው። ግን ችሎት ማንኛውም ኢትዮጵያዊ ገብቶ የመታደም መብት አለው። እስካልረበሸ ድረስ የችሎቱ ስርዓት በሚከናወንበት ሰዓት ድምፅ፣ ሞባይል ማናገር አይቻልም። ስሊፐር ጫማ አድርጎ መግባት አይቻልም። በቃ የሆነ ድምፅ የሚሰርቅ የለም። እሱን እንትን ጸጥታን ይፈልጋል፣ አቴንሽን እንዲያርፍ እና ስለዚህ 449 ንዑስ ቁጥር 1 ምን ይላል? የወንጀል ህጋችን ዳኛው ወይ ፍርድ ቤቱ ስራውን በሚያከናውንበት ወቅት ገብቶ ችሎትን የደፈረ ማለት ዳኛውን የሰደበ ወይ ከዳኛ ወይ አቃቤ ህጉን ወይ ጠበቃውን የሰደበ የዛተበት በማናቸውም ሁኔታ ፍርድ ቤቱን ያወከ እንደሆነ አንድ አመት እስራት በማይበልጥ ወይንም 3000 ብር ቅጣት ይቀጣል ይላል። በጣም ጥሩ። ጥበብ በፋናን ነው እየተከታተላችሁ ያላችሁት። ስንት አመት ሰርተ ነው? 29 አመት ሰርቼ 30ኛ አመቴ የሚመጣጥር ሻማ አበራለሁ ብዬ ነው። 30ኛ አመት አቃቢ ህግ። አሁንም አቃቢ ህግ ሆኜ እያገለገልኩኝ ነው ያለሁት። በጣም የሚገርም ነው። ለሙያው ለስራው በጣም ተሰጥተሃል፣ ኮሚትድ ነው ማለት ነው። በጣም ጥሩ። እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። ከላከ ምህረት መኮንን ጋር የአቃቤ ህግ የህግ ጉዳዮችና ተዛማጅ ነገሮችን እየተወያየን ያለ ነው። 29 ዓመት አገልግያለሁ። አሁን ገና ጥር ሲመጣ 30ኛው ሻማ አበራለሁ ብለሃል። ብዙ ጊዜ ደግሞ ስናይ በፍርድ ቤት ደረጃ ዳኞችም አቃቤ ህግ ምንም ጥቂት ዓመታትን አገልግለው ወዲያው ነው ጠበቃ የሚሆኑት። አንተ ግን ይህን ያህል አመት ዘልቀሃል። ምንድን ነው ምክንያቱ? በጣም ሙያዬን እወዳለሁ። ጡረታ እስኪወጣ ድረስ የተወሰነ አገልግዬ ከዛ በኋላ እወጣለሁ የምል ብወጣም፣ ጡረታ ከወጣ በኋላ ጥብቅናዬን የሚከለክለኝ ነገር ስለሌለ የበለጠ እውቀቴን እዚህ አዳብሬ ወጥቼም ከወጣ በኋላም ደግሞ ለህብረተሰቡ ጥሩ አገልግሎት ለመስጠት ሀሳብ ስላለኝ ነው። እንግዲህ በዚህ 29 አመት ኦልሞስት 30 አመት ውስጥ በጣም የሚያዝናኑ ወይ የሚገርሙ ወይ የሚያሳዝኑ ወይ ደግሞ ፈጽሞ ከአእምሮ የማይጠፉ ገጠመኞች ሊኖሩ ይችላሉ። እኔ አንድ ልበልህና አንተ እስከዛ አስታውስ። አንዱ አባቱንም እናቱንም ገደለ። ሞቱ፣ ፍርድ ቤት ቀረበ። ፍርድ ዳኛ ሁሉን ነገር ግራ ቀኙን አዩ። ምኑን ሁሉ የወንጀል አፈጻጸሙን ምናምን መረጃውን ሰበሰቡና ወደ ፍርድ ሊሄዱ ነው። ቅጣት ማቅለያ ምን አለ? አሁን ልንፈርድብህ ነው፣ ቅጣትህ እንዲቀልልህ ምን የምትነግረን ነገር አለ ሲሉት፣ ወላጅ አልባ ነኝ አለ። እንደዚህ አይነት ገጠመኞች አሉ። ልክ ነህ ደሬ። ምን ያጋጠመሃል አንተ? የዚህ አይነት የሚያጋጥሙ ነገሮችም አሉ። ከአንድም ሶስት አራት የገጠመኝ ነገር አለ። ችሎት እየሰራን እያለን አንድ ማስረጃ ይመጣል፣ የአቃቤ ህግ ማስረጃ። ዳኛው ይጠይቃል። ዳኛው ሲጠይቀው ስሙን አድራሻውን ሁሉ ከተናገረ በኋላ ለምን መጣ ሲባል የአቃቤ ህግ ማስረጃ ሁኜ መጣሁ ማለት ሲገባው ሊፈርድበት ነው የመጣሁ አለ። በማን ላይ ሲባል በሚመሰክረው ሰው ላይ። ገብቶሃል? ይሄ እንግዲህ ግንዛቤ ማጣት ነው። ያስቃል ነው እንግዲህ። እሱ አሁን ሊመሰክር ነው የመጣው እንጂ ፈራጅ ህግ ነው።
ብዙ በቃ እውነቱን ለመናገር መጥቶ እኮ የሚርበተበት የሚጠፋበት እውነቱን ለማስረዳት እዚህ ጋር ምንድን ነው ግን ግንዛቤ ማስጨበጥ በቃ ከጅምሩ ተከሳሽ ወይንም ከሳሽ ወይ ደግሞ ማስረጃ ፍርድ ቤት ሲቀርቡ ነፃ ሆነው ቃላቸውን እንዲሰጡ ማበረታታት ነው። እንዲጨናነቁ ከተጨናነቁ የሚያውቁትን እውነት ሊደብቁ ይጠፋል። ሌላ አንድ ገጠመኝ ደግሞ ልንገር። አንዱ ተከሶ ነው ዳኛው አነብለታል። በዚህን ቀን ልዩ ቦታው እንዲህ በሆነ ቦታ ምናምን ነገር በእንትን ተነሳስተህ እንደዚህ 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 አድርገህ እንደዚህ ወንጀል ፈጽመሃልና ይህን ወንጀል በመፈጸም ምክንያት በወንጀለኛ መቅጫ ቁጥር ምናምን መሰረት ተከሰሃል አለውና ዳኛው ተከሳሹን እስ አለው። ተከሳሽ አለን አለ። ሰላም አለው መስሎት ነው። አንተ ምን መልሳለህ ለማለት ነው። እና ፍርድ ቤት ውሳኔ ያገኙ ወንጀሎች አሉ። እነዛ ወንጀሎች በህትመት ሚዲያ ወይም በሚዲያ እንዲቀርቡ ሲደረግ በምን አይነት መንገድ ነው ወደ ህብረተሰቡ እንዲደርስ የሚደረገው? አንዳንዴ ወንጀልን ማስተማርም ይሆናል። የዛ ወንጀል አፈጻጸም ሲገለጽ ለህብረተሰቡ በእንዴት አይነት መልኩ ነው የሚገለጹት? ተከሳሹ ውሳኔ ከተሰጠ በኋላ ያስተምራል የተባለውን ለሚዲያ እናስተላልፋለን። ምክንያቱም ይህን ያህል አመት ተቀጣ፣ እንዲያውም ትልቅ የሆኑ ኬዞችን ነው እኛ የምናስተላልፈው፣ ከአምስት አመት በላይ የሆኑት። እንደገና ደግሞ የወንጀሉ አደራረግ ውስብስብ ሲሆን ፖሊስ አጣርቶ ደግሞ ያንን ውጤት አግኝቶ ፍርድ ቤት ጋር መጥቶ ውጤታማ ሲሆን ለሚዲያ ይቀርባል። ገና ውጤቱ ያልተሰማ ነገር፣ ገና ፍርድ ቤቱ ሂደት ላይ ያለውን ነገር መዘገብም አይቻልም፣ ማስተላለፍም በህግ የተከለከለ። በተለይ ደግሞ እንዲህ አይነት ነገሮች ምንድነው ፖለቲካ ኬዝ ሲሆኑ ነው እንጂ መደበኛ ችሎት ገብቶ ገና ጉዳዩ ውሳኔ ያላገኘውን መዘገብ አይቻልም። የጋን ውስጥ መብራት ሆኖ እንዳይቀር ህብረተሰቡም ይህን ያህል እቀጣለሁ ወይ ብሎ ሌላው አጥፊ ከዛ እንዲማር ነው እንጂ ሚዲያ ላይ እንዲውል ዝም ብሎ ከሜዳ መጥቶ ዘግቦ እንትን ማዋልና እንደ ለገበያ አሁን ዩቲዩብ ምናምን እንደዛ አይነት ነገር እንዲጠቀሙ አይፈቀድም። ግን ህብረተሰቡን ያስተምራል። እዚህ የተሰጠው ውሳኔ የጋን ውስጥ መብራት ሆኖ እንዳይቀር መተላለፍ ግዴታ ነው ከሚል ፍርድ ቤቱ ያሳለፋቸው ውሳኔዎች እና የፍርድ አፈጻጸሞች ለህብረተሰቡ ጆሮ ቢደርሱ የተሻለውን ግንዛቤ ይሰጣል የሚል ሀሳብ ነው ያለኝ። አሁን አስገድዶ መድፈር፣ አንዱ ተነስቶ አንዱ መግደል፣ አንዱ እንዲህ ወንጀል መፈጸም ምናምን ነገር ተበራክቷል። ከዛ ደግሞ ፍርድ ቤት ይህንን አቃቤ ሕግ ይዝና ምናምን ነገር ምናምን ቆይቶ ውሳኔ ተሰጥቶ ውጤቱን እንሰማለን፣ እስር ምናምን። ከዛ ትንሽ ቆይቶ ተፈተው ምናምን ነገር ይሰማል። እንደው ትንሽ ህጉ የሚሻሻልበት ሁኔታ የለም? እኔ ከማስታውሰው ነገር ኦሮሚያ ላይ የሚወጣ ህግና ደቡብ ላይ የሚወጣ ይህን ደንብ አዋጆች አሉ አይደለ? የተለያየ ነበር በፊት። ደቡብ ላይ ያለውና አዲስ አበባ ፌዴራል ላይ ያለው ዳኛ እኩል አይወስኑ ነበር በፊት። ይሄ ጥናት ተደርጎ መንግስት የራሱን አቅጣጫ እንትን ነው ያስቀመጠው፣ በህግ ባለሙያዎች ተጠንቶ የቅጣት ማኑዋል የሚባል ነገር ወጣ። ያቺ የቅጣት ማኑዋል ከዛ ውጭ ወጥቶ የሚወስን ዳኛ ራሱ በስነ ምግባር እንትን ይጠየቃል። ምክንያቱም በቃ ማኑዋል ወጥቷል፣ ፌዴራል አወጣ፣ ሁሉም ክልሎች በዛ መሰረት መስራት አለባቸው። ደረጃና እርከን ወጥቶለት የወንጀል ህጉ ላይ የተቀመጠ አንቀጽ ብቻ ላይ አይደለም፣ የወንጀል ህጉ እንደዛ ይላል። ይመጣና ደግሞ ዳኛውም አቃቤ ህጉም ይከታተላሉ። ያቺን የቅጣት ማኑዋል ማሳለፍ፣ መጨመር፣ መቀነስ አይቻልም። በዛ መሰረት ነው እየተሰራ ያለው። ቀደም ሲል እኔ ከማስታውሰው የኦሮሚያ የደን ጥበቃ አዋጅ 7214 መነሻ ደን የጨፈጨፈ ይላል 7 ዓመት ጣሪያ 14 ዓመት እስራት ይላል። ደቡብ ላይ ደግሞ ሲኬድ ምንድን ነው የነሱ አዋጅ የተያዘውን ደን አስቀምጦ 500 ብር ብቻ ተቀጥቶ ወደ ቤቱ መሄድ ይል ነበር። አሁን እዚህ አይጋጭ። አሁን አጥፊዎች የትን ነው መንገድ ያደረጉ? በደቡብ ብንመጣ
ብንያዝም ትንሽ ብር ነው። 500 ብር እንደ 500 ብር ነው። በደቡብ አድርገን ወደ ኦሮሚያ እንዲሰርገን ገብተን እንዲህ ቦታ እናደርጋለን የሚል እንትን ብዙ እንትኖች አሉ። ህጉ እዚህ ቦታ ላይ በአንድ ነገር ውስጥ ሁለት ህግ ነበር። አሁን ግን ያ ተቀርፎ በአንድ መመሪያ አሁን አዋጅ ፌዴራል በሚያወጣው እንትን መመሪያ ነው ሁሉም ክልሎች የሚሰሩት። የደን አዋጅ ሁሉም ፕሮክላሜሽኖች እንትን ሲወጡ የራሳቸው ችግር አላቸው። በፊት ምን ተባለ? የሆነ ኮንስቲቱሽን ህገ መንግስቱ ሲወጣ የፌዴራል ህገ መንግስት ላይ ተንተርሶ ብቻ ይውጣ ተብሎ ክልሎች የራሳቸውን ህገ መንግስቱን የፌዴራሉን ህገ መንግስት በማይጻረር መልኩ አውጥቶት ነበረ። አሁን ደግሞ ምንድን ነው አካባቢያችሁና ሁኔታዎችን አይታችሁ ደንብና አዋጆችን አውጡ ሲባል ጭራሽ ነገሮቹ ተበላሹ። አሁን ግን መንግስት አሻሽሎት አሁን በፌዴራል ነው ሁሉም ክልሎች የሚሰሩት በፌዴራል አዋጅና አዋጅ ብቻ። እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። ጥሩ አርቲስቶች ደግሞ የህግ ከለላ ያስፈልጋቸዋል። ሁላችንም ጥበብ ስራዎቻችንን ሰርተን ለህብረተሰቡ ነው የምንሰጠው። ከዛ ከሰጠነው ነገር ላይ የለፋነውን ያህል የድካማችንን እናገኛለን። ግን አሁን ይሄ የለም። አርቲስቱ ይደክማል፣ የሚጠቀመው ሌላ ነው፣ የሚበላው ሌላ ነው። አርቲስቱ ማንን ሊጠይቅ ይችላል? ማንንም አይጠይቅም። ህግ ደግሞ ለዚህ ደንበኛ ቁርጥ ያለ ከለላ አልሰጠም። ለምን? አሁን ይሄ ቀደም ሲል ኮፒራይት የሚባል ነገር ነበረ፣ አዋጅና ደንብ መመሪያ ወጥቶ ነበር። በዛ መጥቶ መብታቸውን ሲያስከብሩ ነበር አርቲስቶች። አሁን ግን ነገሩ እየተቀዛቀዘ መጥቷል መሰለኝ። አርቲስቶች እንግዲህ ያንን ጉዳይ የራሳቸውን መብት በጋራ ሆነው ህግ አካል ጋር ሂዶ መብታቸውን የማስከበር ስልጣን አላቸው ነገር አላቸው ያልከኝ ያለው። አዎ የጋራ አስተዳደር እንትን ተቋቁሟል፣ የኮፒራይት ምናምን ነገር እንትን ተብሏል። ግን ተቀዛቅዟል። ብዙ የኪነ ጥበብ ስራዎች የሉም። አሁን እንኳን ቲያትሮች ወደ ነበሩበት ሊመለሱ ጫፍ ላይ ደርሰዋል። ጥሩ ነው፣ ተመልካቹም እየሄደ ነው። ሲኒማ ኦልሬዲ ሞቷል ማለት ይቻላል። ወደ ሙዚቃ ስንሄድ የመጀመሪያው ቀን የታተመው ነው የሚሸጠው፣ ከዛ በኋላ ሌላው ነው እንትን የሚለው። መጽሐፎችም ጋር ስንሄድ መጽሐፍ በእርግጥ ይታተማል፣ ግን የወረቀት ዋጋው የትና የት ወጥቷል። በጎን ደግሞ የሚያሳትም ደግሞ ሌላ ሌባ አለ እና በጣም ውስብስብ ነው፣ ከባድ ነው። ይህንን በአንድ ቦታ አድርጎ ማረቅ እና ማስተካከል ይከብዳል። ግን ህጉ ጠንከር ቢልና አፈጻጸሙ ላይ የሚሰጡት ውሳኔዎች የሚያዳግም ቢሆኑ ሌባውም ትንሽ ሊቀንስ ይችላል። ምን ሊል ይችላል የሚል ግምት ስላለኝ ነው። እንደው ነጻ ያወጣው ሰው አለ በስራ? አቃቢ ህግ ማለት መክሰስ ብቻ አይደለም ትልቁ ነገር። አሁን አብዛኛውን ጊዜ እስረኞችን ፖሊስ ጣቢያ ሄደን የምንጎበኘው ፖሊስ ያላግባብ የሰውን መብት እንትን እንዳይል ነው። አንድ አቃቤ ህግ ያላወቀ እስረኛ ፖሊስ ጣቢያ ውስጥ አይኖርም በዛሬ ቀን። በዚህ ዙሪያ ምን ገጠመኝ አሁን ስላልከኝ ነው። ሰውየው እስር ቤት ውስጥ ነው ያለው፣ ከባለቤቱ ጋር ነው የተጣላው። መሳሪያ አለው ብላ አውቃ ነው ያሳሰረችው። ግል ጥላቻ ዝም ብላ ነው፣ ሰክሮ ጠጥቶ ስለመጣ ተናዳበት ነው። ፖሊሶች አሳደሩት። በማግስቱ መታ ልታስወጣ በር ላይ ናት ያለችው። ማታ ሰክሮ የመጣ አንድ እስረኛ አለ። እስረኛ ስንጎበኝ ቁጭ በል ይለዋል። ቁጭ በል አሁን ማታ ባለቤቱ ያሳሰረችው ሰውዬ እኮ ነው፣ ከሱ ፊት ነው ሰካራም የቆመው። ልክ እንዲህ ሲሶ እዛ ወድቆ ሞተ። አሁን ምን ሊሆን ነው? በምን ሊጠራበት ነው? በነፍስ ግድያ። አስክሬኑ ተላከ ለምርመራ ምኒልክ ተላከ። ከዛ በኋላ ውጤቱ ይቆያል። ሰውየው ምንድን ነው እዛ እስር ቤት መቆየት አለበት። ስለዚህ የሐኪም ውጤቱ ልክ ሲመጣ ምን ይላል? ቆሽቶ አድሮ ነው የሞተው እንጂ በሰው አልሞተም፣ ድብደባ አይደለም። ስለዚህ መዝገቡን አየው ሰውየው እስር ቤት እዛ ቆየ። መዝገቡን ልክ ሳጠራ እንዲህ አስከስሶን ብዬ በ42 ዘጋ። ያ ሰው ወጥቶ ለታሪክ እኮ ነው የምነግራቸው። አሁን አሜሪካን ያለው ደውል እና ሰዎች በማያውቁት ሁኔታ ህግ የሚጠይቃቸው እንትን አለ። አሁን ለምሳሌ አንተ ሆቴል ኖረው ቤርጎ አከራይተ ሰውየው ደም ግፊት ኖሮት
እዛው ጻጥብል እዛው ጻጥብል አስክሬኑን የግድ ማስመርመር አለብህ። ነፃ እስክትወጣ ድረስ ደግሞ አንተ መታሰር አለብህ። በቃ ህግ ነው ህግ ነው ህግ ነው። እንደገና ደግሞ ህግ ለሁሉም እኩል ነው። ሁሉም ላይ ተፈጻሚነት አለው። ሁሉም ላይ አዎ። ዘር፣ ቀለም፣ ሃይማኖት፣ ጎሳ፣ እምነት፣ ፖለቲካ ሳይል ሁላችንም ላይ ተፈጻሚነት አለው። እሺ ጥሩ። ሐሰተኛ ምስክሮችን የምትለዩበት መንገድ አለ? አሁን አንተ አቃቤ ህግ ስትል አንድ ሐሰተኛ ምስክር ይመጣል። ሐሰተኛ መሆኑን በምንድን ነው የምትለዩ? መስቀለኛ ጥያቄዎች አሏችሁ። ሐሰተኛ ምስክር ከጭብጡ ውጭ ይወጣል። እንዴት ብዬ ብል፣ ሶስት ሆኖ ተማክሮ ነው የሚወጡት። ገሌ ገሌ ወንጀል የፈጸመውን ሰው፣ አይን ያጠፋውን ሰው፣ እጅ የሰበረውን ሰው ወንጀል አልፈጸመም፣ ያን ቀን እኛ ጋ ነው ያደረው ይላሉ። እናንተ ጋር አደረ? አዎ፣ መብት ነዋ፣ ተከላከል ብሎታል ህጉ። ከዛ በኋላ አንደኛው ይመጣ፣ በቃ ለየብቻ ነው የምንጠይቃቸው። ቃለ መሃላ ፈጽሞ ወደ ውጭ ይወጣሉ። ከዛም በኋላ ጠይቃለሁ፣ እሺ የት ነው ያደራችሁ? መጀመሪያ ማን ከማን ጋር ተገናኘ የሚለውን ጥያቄ ጠይቀዋለሁ። እኔ ነኝ ይላል። መጀመሪያ ያለው እንትን ማስረጃ ተቀም ምስክር ምስክር። ሁለተኛው ከስንት ሰዓት በኋላ መጣ እለዋለሁ። እሱ ከአንድ 20 ደቂቃ በኋላ ይላል። ሶስተኛውም እንደዛ። ልክ ሲመጣ ማን ነው መጀመሪያ የመጣ ከሁለታችሁ ስል እኔ ነኝ ይላል ያኛው። ሁለተኛ ነገር ደግሞ ምንድን ነው የበላችሁ? ያን ቀን ምንድን ነው የበላችሁ? እንጀራ በወጥ። በምን አይነት ወጥ? በሽሮ። አንዱስ ምን ይላል? አይ አንድ ላይ ነው የበላችሁ ወይስ በተለያየ ሳህን ነው የተሰጣችሁ? አንድ ላይ። ምን ጠጣችሁ? ቡና። ጥቁር ቡና? አዎ። ይመጣል ሁለተኛ። ምንድን ነው የበላችሁ? ዳቦ በድንች ይላል። እንዴት ነው? አንድ ላይ ነው ለብየ ብቻ ነው? ያኛው አንድ ላይ ነው ካለ ይሄ ደግሞ ለየ ብቻ ነው። ትራንስፖርት ተሳፍረን ሄድን አለ። ትራንስፖርት በምን አይነት መኪና ነው ብለህ ጠይቃል። ይህንን ተማክሮ አይመጡም። እነዚህ ሐሰተኛ ምስክሮች በየፍርድ ቤቱ የሚመጡት በተለያየ ጊዜ በገንዘብም በጉቦም በዝምድና የሚመጡት ሰዎች ይቀጣሉ አይደለም? የሚጠየቁት የአቃቢ ሕግ ማስረጃ ሆኖ ሰውዬው ንጹህ ሰው ላይ እንዲከሰስ ከመሰከሩ ሐሰተኛ ማስረጃ ሐሰትን በመመስከር ወደ 6 ወር ወይ ከአመት በማይበልጥ ጽኑ እስራት ይላል። የወንጀል ህጉ ላይ ተደንግጎ ቁጭ ብሏል። ምክንያቱም ንጹህ ሰው ነው። ተመካክሮ መጡ ሊመሰክሩበት ሲባል፣ እሱን ደግሞ የት ነው የምንይዘው እኛ? ፖሊስ ጣቢያ ነው፣ ወደ ፍርድ ቤት ሳይሄድ። እኔ ያጋጠመኝ ነገር ሰውየው ህዝብ ፊት ለፊት ነው፣ አንዱን ሰድቦት ይሮጣል። ስብሰባ ነው፣ ሮጦ ሂዶ ድንጋይ መታውና ወደቀ። ሄዶ የሐኪም ማስረጃ ወጣ። ሰዎች የሰው ማስረጃ ይዞ መጥተው እሱ ነው በድንጋይ የፈነከተኝ ብሎ ከሰሰው። ሰውየው በቃ የሆነ እውነት ያለው ሰው ትረዳዋለህ፣ ያስታውቃል። እና ሄደን ጉዳዩ ታች ድረስ ይጣራልን አለ። ሄደን ስናጣራ ውሸት ሆነ። ሶስቱንም ሰዎች እሱንም አንድ ላይ አድርገን ህግ ፊት ህግ አቅርበን ተቀጣ። ሰው ከህብረተሰቡ ከዛ እንዲማር ሌላው አንዷ በመሬት ላይ ነው የተጣሉት። መሬት ላይ ድንበሩን ገፍታ እንትን ስትል ፍርድ ቤት ሂዶ ከሰሰ። በፍትሐብሔር እሰራልሃለሁ ጠብቀኝ ትለዋለች። ፍርድ ቤቱ ወደ ነበረበት ነው የመለሰው፣ መብቱን አስከበረለት። እሷ ደግሞ በተንኮል ምን አደረገች? ደፈረኝ ብላ 4 የሰው ማስረጃ ይዛ መታ ከሰሰችው። ሰውየው አሁን አብዛኛውን ጊዜ እኛ እኮ ታች ወርደ ነው የምናጠራው። ሰዎች እዚህ መጥቶ እንትን ስላሉ አይደለም፣ በተለይ ይሄ ከባድ ከባድ ወንጀሎችን ወደ ታች ወርደ ነው የምናጠራው። ሄደን ስናጣራ ባለቤቷ ራሱ ነው በልጅቷ ላይ መሰከረ። እና እንዲህ አይነት ነገር አለ። ሰዎቹም እያንዳንዳቸውን
ደሬ የቀለደው ቀልድ አለ። 50 ብር ይቅርህ ያለ ነገር አለ። ለእያንዳንዳችሁ 5-5 ሺህ ብር ነው የተሰጠው። እናንተ ጊዜ ግን 50 ብር ነው። 50 ብር ነው። እሱንም መለስኩ አይደል? አሁን ይቅርብኝ ብለህ። አዎ፣ ግን ደግሞ በመላው ዓለም ያለ ኢትዮጵያዊ መነጋገሪያ አረገ። ወደ ገደለው አማርኛ ሆኖ ገባ። አንድ ራሱን የቻለ ማግባቢያ ሆኖ ቀጠለ። ወደ ገደለው። እኛም እንግዲህ ያኔ ፍርድ ቤት ስለምንሄድ ስለምናይ ነው ይህንን ነገር በደንብ ሐሰተኛ ምስክር እንዴት በመስቀለኛ ጥያቄ እንደሚጋለጥ ለማሳየት ነው። ነገሩ ያስቃል እንጂ ትልቅ ነው መልክቱ። በጣም ትልቅ ወደ ገደለው የሰራ የሐሰት ማስረጃ ማለት ነው። ጥበብ በፋና ከፋና ቴሌቪዥን ጋር እስኪ ወደ ገደለው የሚለውን ለትውስታ ተመልክተን እንመለስ። አትፈልገኝ። ጓደኛ ለመቼ ነው? ወንድም ለመቼ ነው? ቅበረኝ። አልቀብርም። አዳምጠኝ። አንድ ጓደኛችን የሆነ ስተ ስለሰራ ነገር ፍርድ ቤት 3 ሰዓት ላይ እንድትመሰክር። አንተ እኔ ደፋር ነህ፣ በጣም ደፋር ነህ። በማላውቀው ነገር ዝም ብዬ ገብቼ ልመስክር? ሁለት እኮ ምስክር አዘጋጅቻለሁ። አንድ ሶስተኛ ሰው ስለጎደለኝ እንድትመሰክር ነው። ታሪኩን እኮ እነግርሃለሁ። በጣም ቀላል እኮ ነው። ውይ ቀላል ነው፣ ምስክርነት ቀላል ነው። ደግሞ ዝም ብሎ አይደለም። አችን ዝም ብለን መነሻ ትይዛታለህ። ቀደደ ነው። ስትወጣ ደግሞ የዚህ ነጥፍ ይጨመራል። መስከረም ስትወጣ የዚህ ነጥፍ እጥፍ ይጨመራል። በቃ እሺ፣ ምንድን ነው እንትን ምለው ማለት ነው? ገደለ ሰው ገደለ። ገደለው ጓደኛችን ሰው ገደለ። ግድያ ግድያ ጠፋ። ግድያ ከሆነ ያስጨምራል እኮ ይጨመራል። አዳምጠኛ ስምህ የማን ይመስልሃል? የኔ እና ታዲያ የኔ ነው። ማን ነው? እንትን አበበ ወንድ አፍራሽ። ተረጋጋ እና መልስ። እድሜ የማ ያንተ ስንት ነው? ስንት? 30 40 41 30 30 30 ሰማኛል። ትክክለኛውን መልስ። 30 30 ስራ የኔ መሳሌ ሌለ የሆነ መስሪያ ቤት ውስጥ እየሰራው አሉባልታና ሰራተኞች የሰበስ በሚያደርጉት ተንኮል እና ደባ በተፈጸመብኝ ሸፍጥ በአጠቃላይ ለመናገር ሰማኛል። አሁን አለህ ወይ የለህም ነው ጥያቄው። የለኝ። አድራሻ የኔ እንትን መርካቶ ነበር፣ ግን ፈረሰ። ወዲያው ሰንበተራ ገባ። ሰንበተራን ፈረሰ። አሁን አቃቂ መፍረሱ አይቀርም ተብሎ በቃ ወንጀሉ ሲፈጸም በስፍራው ነበርክ? አዎ ነበርኩ። በእለቱ ምን እየተደረገ ነበር? ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ? ወደ ገደለው ሰማኛል። የተጠየቀውን ብቻ መ እሺ። ቡና እየተፈላ ነበር። ቡና እየተፈላ ነበር። ቡና ቁርስ ቀርቦ ነበረ። ክቡር ፍርድ ቤት ወደ ገደለው ቡና ቁርስ ቀርቧል። ፈንዲሻ ሟች ከፈንዲሻው ቀምሶ ነበረ። ዛሬ አይቀመስና
ቀምሷል። ስማ ሰማኛለህ፣ የተጠየቀውን ብቻ መልስ። ቀምሷል ወይስ አልቀመሰም? ቀምሷል አልኩህ እኮ። አንተ ከቡናው ጠጥተሃል? ማ አንተ? አዎ። ቡናው በጫው ነበር በስኳር? ክቡር ፍርድ ቤት፣ ምን አለበት ቡና ወደ ገደለው ብንገባ? ገደለው ላይ አይደለም ግን፣ በስኳር በጨው በሁለቱም ማለትም በስኳር በስኳር ነው በስኳር። ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር? እንካ አንተ 50 ብር ያዙ ሰረልኝ። ምን አጠጥቅ አልፈልግም እኔ። እሱ እንትን ብሎ ነው እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ታታሪ፣ እሱ አመጣው ታታሪ። እሱ እንትን ብሎ እኔ የማውቀው ነገር የለም። እሱ ነው እንትን ውስጥ ያለ እሳት ውስጥ ደበረኝ። ምንም የማውቀው ነገር የለም። ይሄው 50 ብር ዘናት እየተከታተላችሁ ያላችሁት ጥበብ በፋና ከፋና ቴሌቪዥን ጋር ነው። ዘወትር በዚህን ሰዓት የሚቀርብላችሁ ዝግጅት ዛሬ በተለይ ሕግ ላይ በደንብ ሰፋ ያለ ማብራሪያ አግኝተናል። ጥሩ ትምህርትም እንዳገኘን እርግጠኛ ነኝ። አንድ ገጠመኝ አለ። አንዱ በሸክላ ነው የፈነከታት እና ፍርድ ቤት ቀርበው ነው በዚህ በዚህ ቀን ምናምን ቦታው በዚህ ምናምን እለቱ በዚህ ሰዓት በሆነ ሰዓት ውስጥ የግል ተበዳይን እንደዚህ እንደዚህ በዚህ አንስተ በሸክላ ግንባሯን ፈንክተሃታል እና ይህንን ታምናለህ አሉት። ፍርድ ቤት ዳኛው አለና ጠረጴዛው ከብዶኝ ነው እንጂ በዛ ነበረ ምላት ለአንዳንድ ጊዜ ግንዛቤ የሌላቸው አሉ የህግ ቦታ ላይ ሲመጡ እዛ ጋ የጨዋታ የቃቃ ጨዋታ የሚመስላቸው አሉ ህግ ቦታ ጋር ሲደረስ እና ማወቅ ግድ ይላል ማናችሁም የትኛውም ጥበብ ላይ የትኛውም ሙያ ላይ ያላችሁ ሰዎች ህግ ማወቅ አለባችሁ ፍርድ ቤት ሄዳችሁ ማየት አለባችሁ የአንዲት ሰከንድ ስህተት ምን ነገር ሊፈጠር እንደሚችል እንደገና እዛ ጋስ ጊዜ መባከኑ እዛ ጋስ የሚባክነው የሰው ጉልበት እነዚህን ግምት ውስጥ ከቶ በተቻለ መጠን ፍርድ ቤቶችን ወደ ሌላ ተቋማት እንዲለወጥ የማድረግ አብዮት ማስነሳት ነው ያለብን። እኔ በተደጋጋሚ ሄጄ ስላየሁኝ ነው እና ጥሩ ትምህርት ነው የሰጠህን። በመጨረሻም እዚህ ጥሪያችንን አክብረህ እዚህ ስለተገኘ እንደውም ብዙም አልነካንም። የ29 ዓመት ኤክስፒሪየንስ እንዲህ በቀላል የሚነካና የሚለካም አይደለም። ግን ያለህን ግንዛቤ ሰጥተሃል። መልእክትን አስተላልፍ። እሺ፣ እኔ የማስተላልፈው መልእክት አንዲያ ነገር ህብረተሰቡ ወንጀል የእድገት ጸር መሆኑን ተገንዝቦ ከወንጀል ራሱን እንዲያርቅ፣ በተለይ ወላጆች ልጆቻቸው የት እንደሚውሉ ምን ሰርተው እንደሚውሉ ትምህርት ቤት እንሄዳለን ብሎት ተመልሶ ሲመጡ ደብተራቸውን ኮሚኒኬት የማድረግ ምክንያቱም ጫት ቤት የሚውሉ አሉ። ከጫት በኋላ ምንድን ነው የሚመጣው? ጥሩ ዜጋን ለማፍራት እኛው ልጆቻችንን መከታተል አለብን። ወንጀልን ግን በጣም መጸየፍ አለብን። ካየን ደግሞ መደበቅ መሸፋፍን ሳይሆን ለሚመለከተው የህግ አካል መጠቆም። ምክንያቱም እንዲህ አንዱ ቤት እየተዘረፈ እያለ እኔ ዝም ካልኩ ነገ ቀጣዩ እኔ ነኝ እና ህብረተሰቡ ጥፋተኞችን የወንጀል ጥፋተኛ ወጣቶችን ለህግ ማቅረብ ቢቻል ደግሞ ቤተሰብ ልጆችን መከታተል አለበት። በመጨረሻ እግዚአብሔር ኢትዮጵያ ሀገራችንን ሰላም ያምጣልን። የምንሰማው ክፉ ነገር የምንሰማው መጥፎ ነገር ያርቅልን። ጥሩ አመት የተሻገር የምትሻገርበት አመት እንዲሆን ከወዲሁ ምኞቴን እገልጻለሁ። አመሰግናለሁ። ጥሩ መልእክት ነው የተላለፈው። እዚህ ላይ መጨመር